አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ብሩህ ልጆች? ደህና ናችሁ? ሳምንቱ እንዴት ነበር? ጥሩ ነበር አይደል? መልካም። ዛሬ የምነግራችሁ ብዙዎቻችሁ ስለምታውቁት የታላቁ ቦታ ኢማም ስለ ሼህ ሱደይስ ነው። ሼህ ሱደይስ ሙሉ ስማቸው አብዱራህማን አብዱል አዚዝ አስሱደይስ ነው። የተወለዱት ሳዑዲ ውስጥ ሲሆን በ1960 በወርሃ ፌብሩዋሪ ቀን 10 ላይ ነው። ልጆችዬ፣ ሼህ ሱደይስ ገና በ12 አመታቸው ቁርአንን ያፈዙ ሲሆን በ24 አመታቸው ደግሞ የኢማምነት ደረጃን አግኝተዋል። ሼህ ሱደይስ ከቁርአንና ከሸሪዓ ዕውቀት ጋር በፍቅር የወደቁ ናቸው። በ23 አመታቸው በሸሪዓ ዕውቀት በሪያድ ከተማ ዲግሪ ያገኙ ሲሆን በ1987 በ26 አመታቸው ደግሞ በኢማም መሐመድ ኢብኑ ሱዑድ ትምህርት ቤት የፒኤችዲ ትምህርታቸውን ማጠናቀቅ ችለዋል። ልጆችዬ፣ ዕውቀት በጣም የሚጣፍጥ ሲሆን የሸሪዓ ዕውቀት ጥፍጥና ደግሞ በጣሙን የላቀ ነው። በዚህም ምክንያት ሼህ ሱደይስ በኡሙል ቁራ ተጨማሪ የሸሪዓ ዕውቀትን ተማሩ። ቀጥሎም ከ2010 እስከ 2012 ወደ ህንድ፣ ፓኪስታን፣ ማሌዥያና ብሪቴን በመሄድ ጉብኝት አድርገዋል። በመካ ውስጥም የአረብኛ ቋንቋ አባል ሲሆኑ ሌሎችንም በማስተማር አገልግለዋል። ሼህ ሱደይስ አሁንም በህይወት ያሉ ሲሆን በተወዳጁ ድምጻቸው ከ9ኙ የሐረም መስጂድ ኢማሞች አንዱ በመሆን እያገለገሉ ይገኛሉ። ለዚህ ደረጃ መታጨት በራሱ መታደል ነው አይደል? ልጆችዬ፣ ለዛሬ አዘጋጀሁላችሁ ስብእና ይህንን ይመስል ነበር። በሌላ የስብእና ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላሂ ወሀበኒ አለል ኪብሪ ኢስማ